ሰላም ጤና ይስጥልን ውድ የተከበራችሁ ቤተሰቦች እንደምን አላችሁ? እንዴት ከረማችሁ? ያልኩ ለዛሬ ይችላልች የመጣሁት ለፍቼ ቀርበ የፍቅር ህይወት ወይም ደግሞ ትዳር እንዴት ማዳን እንችላለን የሚሉን አብረን እናነሳለን፣ አብረን እንወያያለን። በቅድሚያም ለዚህ ቻናል አዲስ ከሆኑ ይህን ቻናል ሰብስክራይብ ከጎን ያለችውን የደወል ምልክት መጫን እንዳይረሱ። በየዕለቱ ምንለቃቸውን አዳዲስ ትምህርታዊ ቪዲዮዎች ወደ እናንተ የምናደርስበት ቻናላችን ስለሆነ ይህንን ሰብስክራይብ ማድረግ እንዳረሱ። በቅድሚያ በፍቅር ህይወቱ የሚያጋጥሙ አለመግባባቶችን በምን መልኩ ፈተውት ያውቃሉ? ምናልባትም እርስዎ ያሏቸውን ትናንሽ ክስተቶች የፍቅር ህይወቱ ወይም ደግሞ የትዳር ህይወቱ እንዲያበቃለት ሊያደርጉ ይችላሉ። ለስራው የበዛ ጊዜ ከመስጠት ጀምሮ እለት ተዕለት በኑሮ የሚከሰቱ ጉዳዮች የፍቅር ህይወቱን ጥሩም ሆነ መጥፎ ተጽዕኖ ያሳድራሉና ለፍቅረኛው ወይም ለትዳር አጋሮ ለስራ ያለውን ፍቅር ሁል ጊዜ ሰጥቶ አለመሄድ ብዙ ጊዜ የሚስተዋል ችግር መሆኑ ይስተዋላል። ስራና የፍቅር ህይወትን ለማስታረቅ በሚደረግ ሂደት ምናልባትም የፍቅር ህይወቱ አደጋ ላይ ሊወድቅ ይችላል። የስነ ልቦና ባለሙያዎች በተለያዩ ምክንያቶች ለፍቼ የተቀረበን ትዳር ማደሻ መንገድ ያሉትን ምክረ ሀሳቦች ያነሳሉ። እነሱን እንመለከታለን። በቅድሚያም ጊዜን በአግባቡ መጠቀም ምንም እንኳን አስቸጋሪና ጫና የበዛበት ቢሆንም በተቻለ መጠን ስራዎትን የስራዎት ቦታ ላይ አጠናቀው ለመምጣት መሞከር እጅግ ወሳኝ ነገር ነው ማለት ነው። ከስራው ወደ ቤቱ ከሄዱ በኋላ ሙሉ ትኩረቱን ከፍቅረኛው አለያም ደግሞ ከትዳር አጋሮ ጋርና ከልጆችም ካሉ ከነሱ ጋር ማሳለፍ ይገባል። በትንሽም ቢሆን ከፍቅረኛ አለያም ከትዳራው ጋር የሚያሳልፏት አጭር ጊዜም ብትሆን የፍቅር ህይወቱን የምታድግ አቅም አላትና ይህንን መጠቀም ይኖርባችኋል። የስራ ሰዓታችሁንና ፍቅር ህይወታችሁን የቤት ውስጥ ህይወታችሁን መለያየት ወይም ደግሞ መከፋፈል የስራ ሰዓታችሁን ማለት ስራችሁን ስራችሁ ቦታ ላይ እዛው ጨረሳችሁን ለመምጣት መሞከር፣ የቤት ህይወታችሁን ደግሞ አብራችሁ ከልጆችም ካሉ ከነሱ ጋር አብራችሁ ማሳለፍ በጣም ይጠቅማችኋል። ውጤታማ ትሆናላችሁ። በሁለተኛ ደረጃ የምናየው ማድነቅ መቻል። የብዙዎቹ ችግር ማድነቅ አለመቻል ሲሆን ማድነቅና መመስገን ነው ለሰው ልጅ ትልቅ የደስታ ምንጭ ይሆናል ማለት ነው። ያ ከሄድ ታዲያ ለጠንካራና ለዘለቀታዊ የፍቅር ህይወት ይጠቅማል ብለው ያሰቡትን አንስተዋል። ከዚህም አንጻር ጥንዶች እርስ በርስ ቢደናነቁ ቢመሰጋገኑ በመካከላቸው ጠንካራና የተሻለ ግንኙነት እንዲፈጠር ማድረግ አቅም ስላለው በቤት ውስጥም ሆነ አጋሩ ጋር በቤት ውስጥም ሆነ ከቤትም ውጪ አብራችሁ በምኖርበት ሰዓት ብትመሰጋገኑ እጅግ በጣም ወሳኝ ነገር ይሆናል ማለት ነው። እና መመሰጋገን እጅግ ትዳራችሁን ወይም ፍቅር ህይወታችሁን ዘለቂታዊ ያደርገዋል፣ መተማመን እንዲፈጠር ያደርገዋል፣ ይበልጥ ፍቅርም ይጨምራል። ችግር የገጠመው ትዳር ቢሆንም እንኳን በጽኑ መሰረት ላይ ለማቆም ያግዛል። እና መመሰጋገን መደናነቅ እጅግ በጣም ወሳኝ ነው እና ለትዳራችሁ ሊፈርስ ወይም ደግሞ ትዳራችሁ እየቀዘቀዘ ፍቅራችሁ እየቀዘቀዘ ለመጣ ሰዎች ይህንን ብትጠቀሙ ይበልጥ ወሳኝና ጠቀሜታዊ ያለው ነገር ነው። በሶስተኛ ደረጃ ምናየውም የሽርሽር ጊዜ ማዘጋጀት ነው። ከትዳር አጋሩ ጋር በፕሮግራም በመያዝ ለተወሰኑ ቀናቶችም ቢሆን ወጣ ብሎ መዝናናት መቻል። ለዚህም በሳምንቱ መጨረሻ ያሉት ቀናቶች እጅግ በጣም ተመራጭ ናቸው፣ የመዝናኛ ቀን ናቸው። አሊያም ከስራ ቦታ የተወሰነ ጊዜ እረፍት ወስደው ከትዳር አጋሩ ጋር አብሮ ጊዜ ቢያሳልፉ የትዳር ህይወቱን እጅግ በጣም ጣፋጭና አስደሳች ያደርጉታልና የሽርሽር ጊዜ በማዘጋጀት ያሉትን ብር ትንሽ ማጠራቅመው በሁለት ወር በሶስት ወር በአመትም ቢሆን ያንን ነገር ማዘጋጀት ለፍቺ ቀረበን ትዳር ወይም ደግሞ እየቀዘቀዘ ለመጣ የፍቅር ህይወት ይበልጥ ማደሻ መንገድ ነው የተባሉ በሶስተኛ ደረጃ የሽርሽር ጊዜ ማዘጋጀት ነው ማለት ነው። በአራተኛ ደረጃ የምናየው ትኩረት መስጠት ነው። ጥቃቅን ቢሆንም ለፍቅረኛው ለነገሮች ሁሉ ትኩረት መስጠት መቻል ይኖርበታል። ለምሳሌ የልደት ቀን፣ የጋብቻ ቀን የመሳሰሉት አጋጣሚዎች እነዚህን መጠቀም የግድ ያስፈልጋል ማለት ነው። እነዚህን መርሳት የትዳር ህይወቱን እጅግ ያቀዘቅዘዋልና እነዚህን ለማስታወስ መሞከር የግድ ይሉታል ማለት ነው። ስለዚህ በጋራ ይህን ነገር ማስታወስ በጣም ወሳኝ ይሆናል ማለት ነው። ትኩረት በመስጠት እያንዳንዷን ነገር ማስታወስ የትዳር አጋሩን ወይም ደግሞ የትዳር ህይወቱን በጣም ለፍቺ የቀረበ ከሆነ ወይም ደግሞ እየቀዘቀዘ ከሆነ በጣም ያድሰዋል ማለት ነው። በመጨረሻ ደረጃ የምናየው ስጦታ ነው። ስጦታ ትልቅም ሆነ ትንሽ የራሱ ጉልህ አስተዋጽኦ አለውና በጥንዶች ዘንድ የበለጠ መቀራረብን የሚፈጥር ትልቅ አቅም እንዳለው ይነገርለታል።
ማንኛውም ስጦታ ለጠንካራና ጽኑ ፍቅር መሰረት የሚሆን አቅም እንዳለው ባለሙያዎች ይናገራሉ። ከዚህም የተነሳ ስጦታ ምናልባትም አጥፍቶም ከሆነ ለዚያ ማካካሻ አለያም ደግሞ መታረቂያ ሳይሆን በመታወቅ ወይም ደግሞ ፍቅረኛው ጋር ወይም ደግሞ ከተላላቀሩ ወይም ደግሞ ከፍቅረኛው የሚሰጣጡ ስጦታ ይበልጥ ፍቅሩን ያድሰዋል እና ይህንን ስጦታ ብትጠቀሙት ይበልጥ ትዳራችሁን ወይም ደግሞ የፍቅር ህይወታችሁን ይበልጥ ያድሰዋል እና እነኚህን መጠቀም ይኖርባችኋል። ከላይ የጠቀስኩላችሁን ከተጠቀማችሁ ወይም ደግሞ እየቀዘቀዘ ያለው ወይም ደግሞ ለፍቺ የቀረበ ትዳርን ያድሰዋል ማለት ነው እና ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በነገው ዕለት በሌላ ትምህርታዊ ቪዲዮ እስከምንገናኝ